በምዕራብ አፍሪካ ሀገራት ባለፉት 3 ዓመታት የተቀጣጠለው የመንግስታት ግልበጣ አዳዲስ ወታደራዊ መንግስታትን ወደ ሳህል ቀጠና መጥቷል። መንበረ ስልጣኑን የጨበጡት መንግስታት ከአውሮፓውያኑ ጋር የገቡት ተቃርኖ ጸረ ምዕራባውያን ሞገድን በፍጥነት አዛምቷል። ፈረንሳይን ከቀጠናው የፈነቀለው የለውጥ ማዕበል አሜሪካንንም መሸኘት ጀምሯል። ኒጀር በሀገሯ ያለው የአሜሪካ ጦር እንቅስቃሴውን እንዲያቆም ማዘዟን ተከትሎ የአሜሪካ ባለስልጣናት ሐሳቧን ለማስለወጥ ቢለፉም ሳይሳካ ቀርቷል። በመጪዎቹ ወራት አሜሪካ ወታደሮቿን እንደምታስወጣም አስታውቃለች። በቻድም ተመሳሳይ ዕጣ ነው የገጠማት። ጂኦፖለቲካዊ ፉክክሩ እየከረረ በመጣበት በዚህ ጊዜ ከነኚህ ሀገራት ምዕራባውያኑ እየገጠማቸው ያለው መገፋት በሳህል ቀጠና ሆነ በሰፊው አፍሪካ ለሚኖራቸው መጻኢ እንቅስቃሴ ጥሩ ምልክ አይሆንም። አሜሪካ እንድትወጣ በተከፈተው በርም ሩሲያና ቻይና መሰስ ብለው እየተደላደሉ ናቸው። ሰላም ጤና ይስጥልኝ ክቡራንና ክቡራት አድማጮች፣ ሳምንታዊው ፋና ዳሰሳ እንሆ ጀመረ። በዚህ ጥንቅራችን አሜሪካ በምዕራብ አፍሪካ እየገጠማት ባለው ተቃውሞ ዙሪያ እናጠነጥናለን። በኒጀር የአሜሪካ ወታደራዊ ተሳትፎ ላይ የተቀሰቀሰው ቁጣ ነገረ ሰበብ ምን ይሆን? የሚያሳጣት ጥቅምስ? ኒጀርን እንደ መነሻ በማንሳት የአሜሪካን ጦር የማስወጣት እርምጃ ጌታን በሌላ ጌታ የመተካት የሎሌ አካሄድ ወይስ ሉዓላዊነትን የማስጠበቅ ጥረት የሚሉትን ነጥቦች ይዳስሳል። ታደሰ ሽፈራው አዘጋጅና አቅራቢያችሁ ነኝ። አብራችሁኝ ቆዩ። ኒጀር አሜሪካ በምዕራብና ሰሜን አፍሪካ ለምታካሄዳቸው ወታደራዊ እንቅስቃሴዎች እምብርት መሆኗ ይነገራል። የአሜሪካ ጦር በዋና ከተማ ኒያሜ ኤርቤዝ 101 የተሰኘ የአየር ጣቢያ ያለው ሲሆን ከዋና ከተማዋ ደቡብ ምዕራብ 920 ኪሎ ሜትሮች ርቆ ዋና የአየር ጣቢያ ኤርቤዝ 201 አቋቁማለች። ኤርቤዝ 201 በ100 ሚሊዮን ዶላሮች ወጪ የተገነባ ሲሆን ከግሪጎሪያኑ 2018 ጀምሮ የድሮን ዘመቻዎችን የምትመራበት ነው። አሜሪካ 1000 ወታደሮችም በኒጀር አሏት። እነኚህ የጦር ጣቢያዎች በቀጠናው የአይኤስንና የአልቃይዳን እንቅስቃሴ ለመከላከል ለዋሽንግተን እጅግ ጠቃሚ ናቸው ቢባልም ከዛም ባለፈ የሩሲያንና ቻይናን መስፋፋት ለመመከት ወሳኝ የኃይል ሚዛን መጠበቂያ እንደሆነ የአልጀዚራው ዘጋቢ ሺሃብ ራታንሲ ይገልጻል። አሜሪካኑ በዚህ ቀጠና ካላቸው ስትራቴጂካዊ ጥቅም አንጻር ከወር በፊት ኒጀር ከአሜሪካ ጋር የነበራትን ወታደራዊ ስምምነት ማቋረጧን ስታስታውቅ የፔንታገን ባለሥልጣናት ቆሽታቸው ቢያር የማይደንቅ ይሆናል። የፈረንሳይ ጦር ከዛች አገር በወታደራዊ መንግሥት ሲባረር ነግበኔ ብለው ፈጣን የማስተካከያ እርምጃ ያልወሰዱት አሜሪካውያን ዛሬ በተራቸው ተሸኚ ለመሆን ተገደዋል። ኒጀር ከአሜሪካ ጋር የነበራትን ስምምነት ለምን አቋረጠች? የአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ከፍተኛ ባለስልጣን የሆኑት ረዳት ውጭ ጉዳይ ሚኒስትሯ ሞሊፊ በታህሳስ ወር ከኒጀር ጠቅላይ ሚኒስትርና ሌሎች የካቢኔ አባላት ጋር ለመደራደር ወደ ኒያሜ ተጉዘው ነበር። ሞሊፊ ወታደራዊ መንግስት ከሌሎች ሀገራት ጋር በተለይም ከኢኳስ ጋር ግንኙነቱን እንዲያሻሽል አሳስበው እንደነበር ተናግሯል። በተጨማሪም የአሜሪካ ድጋፍ ኒጀር ዲሞክራሲያዊ ስርዓትን ለመመለስ የጊዜ መርሃ ግብር እስክታስቀምጥ ድረስ እንደሚቋረጥ አጽንኦት ሰጥተው እንዳሳሰቡ ዋሽንግተን ፖስት በዘገባው አስፍሯል። ሆኖም ግን ኒጀር በተቃራኒ አቅጣጫ ጉዞዋን አደረገች። ይህ ሲሆን ሩሲያ በቀጠናው ተቀባይነቷ እየሰፋ መጣም። የቀድሞ የሳህል ቀጠና ልዩ መልእክተኛ ፒተር ፋም አሜሪካ ሩሲያ የምታደርገውን የጸጥታ ድጋፍ የመሳሪያና የሰው ኃይል ማቅረብ ሳትችል ከአፍሪካ ሀገራት በተለይም ከወታደራዊ መንግስታት ጋር በመደራደር ተቸንክራለች ሲሉ ለኒውዮርክ ታይምስ ገልጸዋል። ፒተር ፋም የአሜሪካንን ሁኔታ
በሽታውን የመረመረው ሐኪም መድኃኒት ለማዘዝ አሻፈረኝ እንደማለት መስለውታል። መድኃኒቱን ለመጻፍ ወይም ለመስጠት ፍቃደኛ ስካልሆነን ድረስ ታማሚው መፍትሄ ፍለጋ ወደ ሌላ ቢሄድ ልንወቅስ አይገባም ብለዋል። ከሶስት ሳምንታት በፊት ዋሽንግተን ውስጥ በተካሄዱ ሁለት ውይይቶች አሜሪካ ኒጀር ከሩሲያ ጋር ትስስር መፍጠሯን እንደማትፈልግ ለኒጀር ጠቅላይ ሚኒስትር አሊ ላሜኒ እንደተነገራቸው ስማቸው እንዲጠቀስ ያልፈለጉ ባለስልጣንን ዋቢ አድርጎ ኒውዮርክ ታይምስ ዘግቧል። ኒጀር ከአሜሪካ ጋር ያላትን ግንኙነት እንድታቋርጥ አንዱ ምክንያት ይህ የባለስልጣናቱ ማስፈራሪያ ከፊል ሰበብ እንደሆነ ነው በሴንተር ፎር ስትራቴጂክ ኤንድ ኢንተርናሽናል ስተዲስ የአፍሪካ ፕሮግራም ተባባሪ ተመራማሪዋ ካትሪን ኑዙኪ የገለጹት። በቴሌቪዥን በተላለፈ መግለጫ ኮሎኔል አብድራማኒ የአሜሪካ ልዑካን ማስጠንቀቂያን የኒጀር ሕዝብ ወዳጁንና የትኛው ትብብር ሽብርተኝነትን ለመፋለም ያስችለኛል የሚለውን የመምረጥ ሉዓላዊ መብቱን መጋፋት ብለውታል። ከዚህ በተጨማሪም የጸረ ሽብር እንቅስቃሴውም ውጤታማ አይደለም በሚል ከህዝቡም ሆነ ከልሂቃኑ ቅሬታ ይደመጣል። ይህ ተቃውሞም በቻድና በኮንጎ ዲሞክራሲያዊት ሪፐብሊክም ባለፉት ጊዜያት በአደባባይ ተስተውሏል። አባታ ያስተዳደር አልላቀቅ ያለው የምዕራባያኑ የአፍሪካ ይታም። አባታ ያስተዳደር ማለት ጠንካራ መንግስታት የደካማ መንግስታትን ውሳኔ አሰጣጥ ከራሳቸው ግብና ዓላማ አንጻር ተጽዕኖ ለማሳደር የሚጠቀሙበት ማስገደጃ ነው። በቅርብ ዓመታት በዚህ የምዕራባያን አባታ ያስተዳደር ላይ በሳህል ቀጠና የተቀጣጠለው ተቃውሞ የፈረንሳይንና የቀጠናውን ግንኙነት አበለሻሽቶታል። ኒጀር፣ ማሊና ቡርኪና ፋሶ ከፈረንሳይ ጋር ግንኙነታቸው እንዲያቋርጡ ያደረጓቸው ሁለት ዋነኛ ምክንያቶች ናቸው። አንደኛው ፈረንሳይ በሳህል ቀጠና ሽብርተኛ ቡድኖችን በማምከን ይህ ነው የሚባል ስኬት አለማስመዝገቧ ነው። ሁለተኛው ጉልህ ተጠቃሽ ፈረንሳይ ከአባታዊ እኔ አውቅልሃለሁ አካሄዷ አለመላቀቋ ነው። ፈረንሳይ በአፍሪካ የነበራት ባህሪ በኢኮኖሚያዊ ተጽዕኖ ወታደራዊ ጣልቃ ገብነትና ፖለቲካዊ ዱለታ የሚገለጽ ነው። ምዕራባውያን ሀገራት ደካማ መንግስታት ተቀናቃኞቻቸውን ትተው ከነሱ ጋር እንዲሆኑ የማስገደድ ረጅም ታሪክ እንዳላቸው ነው የአፍሪካ ጉዳይ ተመራማሪዋ ካትሪን ኑዙኪ ሴንተር ፎር ስትራቴጂክ ኤንድ ኢንተርናሽናል ስተዲስ ገጸ ድር ላይ ባሰፈሩት መጣጥፍ የገለጹት። በእርግጥም የምዕራባውያን አባታዊ አስተዳደርና ዝምን ቅኝ ገዥነት አስተሳሰቦች ለአፍሪካ አዲስ አይደሉም። በቅርብ ዓመታትም አሜሪካና ፈረንሳይ የዓመታት ኢፍትሐዊ አካሄዳቸውን አምነው በመከባበር ላይ የተመሠረተ አዲስ አቀራረብም እንደሚከተሉ ሲምሉ ሲገዘቱ ተደምጠዋል። የባይደን አስተዳደር የሰሐራ በታች አፍሪካ ስትራቴጂ ከአፍሪካ ጋር የነበረንን ትስስር በእኩልነት ላይ የተመሠረተ አልነበረም ሲል በመግቢያው ላይ እውቅና ሰጥቷል። ምንም እንኳን ከፈረንሳይ በተቃራኒ አሜሪካ የቀድሞ ቅኝ ገዢ ኃይል ባትሆንም፣ ሆኖም ልክ እንደ ፈረንሳይ ድረ ሁለተኛው የዓለም ጦርነት የአፍሪካ ፖሊሲዋ ከፖለቲካዊ ዱለታ እስከ ወታደራዊ ጣልቃ ገብነት በአስገዳጅ አባታዊ አስተዳደር የተሞላ ነው። በአሜሪካም ሆነ በፈረንሳይ መንግስታት ከአባታዊነት ወደ ሁለትዮሽ መከባበር ለመሸጋገር የተደረጉ ጥረቶች አንድ ችግር ላይ ይሰነቀራሉ፤ ተግባር የለሽ ወሬ። እንደ ካትሪን ሀተታ ከሆነ ኒጀር ያሳለፈችው ከአሜሪካ ጋር የነበራትን ወታደራዊ ስምምነት የማፍረስ እርምጃም ይህን የአሜሪካን አባታዊነት የመገዳደር አንዱ ማሳያ ነው። በዚህ አባታዊ እሳቤ የተነሳ ቀደም ብላ ፈረንሳይ አሁን አሜሪካ ወሳኝ እግር መትከያቸውን እያጡ ይገኛሉ። ሽብርተኝነትን መከላከል ሰምና ወርቅ። የአሜሪካ ወታደራዊ እንቅስቃሴ በማዕከላዊና ምዕራብ አፍሪካ እንኳን ደህና መጣህ እንደማይባል ገሃድ ሆኗል። የአሜሪካ ውጭ ጉዳይ መስሪያ ቤት
በቅርቡ ምናልባትም በወር ውስጥ ተራ በተራ ከአንድ ሺህ የሚበልጡ ኒጀር የሚገኙ የሰራዊት አባላቱን እንደሚያስወጣ ባለፈው ሳምንት አስታውቋል። ይህም ባስታወቀ 24 ሰዓታት ውስጥ 75ኛ ጦር ልዩ ኃይሉን በሳምንት ውስጥ ከጎረቤት ቻድ እንደሚያስወጣም ተዘግቧል። አሜሪካ በአፍሪካ በ15 ሀገራት ውስጥ 29 የሚታወቁ ወታደራዊ ጣቢያዎች እንዳሏት ነው በአፍሪካ ጉዳዮች ላይ ጽሑፎችን የሚያቀርበው ትራይ ኮንቲነንታል ገጸ ድር የሚገልጸው። ወታደራዊ ይዞታዎቿ ከአትላንቲክ ጠርዝ በሳህል ቀጠና እስከ ቀይ ባህር ጫፍ የተዘረጉ ናቸው። በአፍሪካ አህጉር የአሜሪካ ጦር ያለበት መጠን የትኛውም ሀገር የሚፎካከረው እንዳይደለ ነው የሚዘገበው። ይህም ለአሜሪካ የሚያጎናጽፋት የቁጥር የበላይነት ብቻ ሳይሆን በአህጉሪቱ ጥቅሟን ለማስጠበቅ የሚያስችል ጥራትን እንደሚያላብሳት ይገለጻል። አሜሪካ በአህጉሩ ያላትን የተፈጥሮ ሀብትና ገበያ ቁጥጥር የሚገዳደር ማንኛውም ፍትጊያ ለመከላከል እንደሚያስችላትም ትራይ ኮንቲነንታል ገጸ ድር አስፍሯል። የአሜሪካ ጦር የቀጠናው እንቅስቃሴ ከኔቶ ሀገራት ጦሮች ጋር በመሆን የካፒታሊዝም እሳቤዎችንና የምዕራባውያን ኮርፖሬቶች ጥቅም ዘብ ሆኖ ያገለግላል። የቀድሞ የጋና ፕሬዝዳንትና የነጻነት አርበኛው ኳሜ ንክሩማ በግሪጎሪያኑ 1965 ኒዮ ኮሎኒያሊዝም ዘ ላስት ስቴጅ ኦፍ ኢምፔሪያሊዝም የሚል ጠቃሚ መጽሐፍ አሳትመዋል። በዚህ መጽሐፋቸው አንድ ድምዳሜ በወቅቱ አስፍረዋል። የአፍሪካ ጥሬ ሀብቶች የኔቶ ሀገራት ወታደራዊ ግንባታ ዋነኛ ማጠንጠኛ ናቸው የሚል። ኢንዱስትሪዎቻቸው በተለይም ስትራቴጂያዊና የኒኩለር ፋብሪካዎች በማደግ ላይ ካሉ ሀገራት ከሚገኙ ጥሬ ዕቃዎች ጥገኛ ናቸው ብለው ነበር። ከአሜሪካ ጦር የሚወጡ ሪፖርቶችም ሰፊው የጦር ኃይላቸው ኃላፊነት ለኮርፖሬሽኖቻቸው ያልተቆራረጠ የጥሬ ዕቃ አቅርቦትን ማረጋገጥ መሆኑን እንደሚያመላክቱ ትራይ ኮንቲነንታል ጠቅሷል። በተለይም የኢነርጂ አቅርቦትና ሸቀጦቻቸው በሚተላለፉባቸው የመርከብ መስመሮች እክል እንዳይገጥማቸው ማድረግንም ይጨምራል። እንደ አሜሪካ በኒጀር ጦር ያላት ፈረንሳይ ከኢነርጂ ሴክተሯ ጋር የተያያዘ እንደሆነ ይነገራል። የፈረንሳይ አምፖሎች ብርሃን የሚፈነጥቁት ከኒጀር በሚገኘው ዩራኒየም ኃይል ነው። በኒጀር ያሉ የፈረንሳይ ወታደሮችም የሚጠብቁት ዜጋውን ከሽብርተኛ ሳይሆን ዩራኒየም ማውጫውን ነው። አዲስ አጋር ፍለጋ መኳተን። ከኒጀር ጋር ስታደርግ የነበረው የመጋረጃ ጀርባ ዲፕሎማሲያዊ ጥረት አዝማሚያው አለማማሩን እየተረዳችው አሜሪካ በምዕራብ አፍሪካ አማራጭ የድሮን ጣቢያ ለማቋቋም ቀደም ብላ ጥረት እያደረገች እንደነበር ዞል ስትሪት ጆርናል ከወራት በፊት ያወጣው ዘገባ ያመላክታል። አሜሪካ ከጋና፣ ኮትዲቯርና ቤኒን ጋር የአየር ጣቢያዎቻቸውን ለድሮን ቅኝት አገልግሎት ለመጠቀም እያግባባች መሆኗን ባለሥልጣናትን ጠቅሶ ዘግቧል። አሜሪካ ከአፍሪካ ሀገራት ጋር ያላትን ትብብር በማጠናከርና ሽብርተኛ ሚሊሻዎችን ለመፋለም የደህንነትና የሥልጠና ድጋፍ በመስጠት የቻይናንና ሩሲያን ተጽዕኖ ለመግታት እየታተረች ቢሆንም ብዙ ተግዳሮት ተደቅኖባታል። በተለይም በምዕራብ አፍሪካ የድሮን ጣቢያ ለማቋቋም በምታደርገው ጥረት ፈታኝ ሁኔታ ነው የገጠማት። 100 ሚሊዮን ዶላር ያፈሰሰችበት የኒጀር የድሮን ጣቢያ 6 ዓመታት እንደተጠቀመችበት ተቃርኖ ውስጥ በመግባታቸው እንቅፋት ገጥሞታል። ሌሎች የአፍሪካ ሀገራትም ወታደራዊ ጣቢያ ለመፍቀድ ከሕዝቡ የሚቀሰቀስባቸውን ቁጣ በመስጋት ፈራተባ ይላሉ። በግሪጎሪያኑ 2008 ጋና ለአሜሪካ ጦር ወታደራዊ ጣቢያ ለመፍቀድ የደረሰችውን መግባባት በአክራ መንግሥት ላይ ከባድ ተቃውሞ በማስከተሉ ውድቅ ለማድረግ መገደዷ አይረሳም። የመታመን ጉድለት።
የአሜሪካ ግንኙነት በአፍሪካ የገጠመው መሰናክል። የአሜሪካ አፍሪካ ግንኙነት በኃይል ፉክክር መነጽር ውስጥ የሚበየን ነው። ከዋሽንግተን ከፓሪስም ወይም ከለንደን ሆኖ ቢታይ ይህ ፉክክር በአሜሪካ ቻይናና ሩሲያ መካከል ለበላይነት የሚደረግ ፍልሚያ ነው። የቀዝቃዛው ጦርነት ውርስ የሆነው ይህ ፉክክር በስፋት በአፍሪካ ላይ ማተኮሩ የሀገሪቱ ስትራቴጂያዊ ጠቀሜታ እጅግ ያደገ በመሆኑ እንደሆነ ብዙ ተንታኞች ይገልጻሉ። የአፍሪካ ተፈጥሯዊ ጸጋዎች፣ እንብዛም የማይገኙ የከርሰ ምድር ማዕድናት ክምችት፣ ደኖች፣ ወንዞችና ወጣቶች ለወደፊቷ ዓለም እጅግ ወሳኝ ናቸው። በዚህ የተነሳ አፍሪካ አዲሱ የተፈጥሮ ሀብት ቅርምት ኢላማ ናት። ብዙ ጊዜም የወደፊቷ አህጉር እየተባለች ትጠራለች። ግን የማን ነገ ነች የሚለው ብዙ ያነጋግራል። ኃያላኑ የዜሮ ድምር ቢጤ ቅርምት ለመሸናነፍ ሲታትሩ አፍሪካውያን ፉክክሩን እንደ አዎንታዊ እንቅስቃሴ ይመለከቱታል። ከካይሮ አቡጃ፣ ከአቡጃ ኪንሻሳ፣ ከአዲስ አበባ ፕሪቶሪያ የኃያላኑ ፉክክር ለአፍሪካ የምትፈልገውን ምርጫና አማራጭ ያስገኝላታል። የአፍሪካ ሀገራትና መሪዎች ፉክክሩን በበጎ ቢያዩትም ከቤጂንግ፣ ከሞስኮና ከዋሽንግተን ርዕዮተ ዓለሞች ላይ መሰቀል ግን አይፈልጉም ይላሉ የአፍሪካ ጉዳዮች ተመራማሪው ምቬምባ ፌዞ ዲዞሌሌ። ተመራማሪው ትረስት ዲፊሲት ሂስቶሪካል ኦብስታክልስ ሃምፐር ዩኤስ ሪሌሽን ኢን አፍሪካ በሚል ባቀረቡት መጣጥፍ አፍሪካውያኑ ከማን አገኘነው የሚለው ሳያሳስባቸው ፉክክሩ የሚያስገኝላቸውን ዕድል ማሳደግ ላይ እንደሚያተኩሩ ይጠቅሳሉ። አሜሪካ ግን ይህን የአፍሪካን እይታ ዕውቅና እንደማትሰጥና እንደማታበረታታ በማንሳት በአፍሪካ ምድር መዋቅራዊ እንቅፋቶችን ማለፍና አዲስ አቀራረብ መንደፍ እንዳለባት ይሞግታሉ። ከጥንታውያኑ የአውሮፓ ኃይሎች አንጻር አሜሪካ፣ ቻይናና ሩሲያ በአፍሪካ የተሻለ ምቹ ሁኔታ አላቸው። እሱም ቅኝ ገዢ ያልነበሩ መሆናቸው ነው። ቻይናና ሩሲያ ይህን ዕድል በአግባቡ ሲጠቀሙበት፣ አሜሪካ ከቀድሞ ቅኝ ገዢዎች ጋር ተጣምራ መስራቷ በአፍሪካ ውስጥ ችግር እንደሚፈጥርባት ነው ምቬምባ ፌዞ የሚያስረዱት። የአፍሪካ ሀገራት ከቅኝ ግዛት ቀንበር ነፃ ከወጡ ከ60 ዓመታት በኋላም የአሜሪካ ፖሊሲ አውጪዎች አፍሪካን የሚመለከቱት አውሮፓ ቅኝ ገዢዎች በ1945 እንደሚያዩዋቸው ነው ሲሉ ይተቻሉ። አሜሪካ አፍሪካ ውስጥ አውሮፓን ማስቀደሟ የቀድሞዎቹ ቅኝ ገዢዎች ተቀጥላ ተደርጋ እንድትታይና ተቀባይነቷ እንዲኮሰምን አድርጎታልም ባይ ናቸው። አንዳንድ ተንታኞች እንዲያውም አሜሪካ አፍሪካ ውስጥ ብሪታንያን ተክታ ነው የገባችው ሲሉም ይነቅፋሉ። አፍሪካውያን በቀዝቃዛው የዓለም ጦርነት በውጭ ርዕዮተ ዓለሞች እርስ በርስ ሲጋጩና ሲጠራጠሩ አሳልፈዋል የሚሉት ምቬምባ ፌዞ በስተመጨረሻ የቀዝቃዛው ጦርነት ፖለቲካና ኢኮኖሚክስ የአፍሪካ ሀገራትን 10 ዓመታት ወደ ኋላ እንዳስቀራቸው ያትታሉ። ከተቀረው ዓለም ጋር ለመድረስ አሁን እየታገሉ ላሉት አፍሪካውያን አሜሪካ የቀዝቃዛው ጦርነት ፋሽን ቅሪትን ይዛ አፍሪካ ወገን እንድትመርጥ መጠየቋ ዘላቂ ወዳጅነትን አያስገኝላትም ብለዋል። አሜሪካ፣ ቻይናና ሩሲያ በሚያካሄዱት ጂኦፖለቲካዊ ፍትጊያ የአፍሪካ መንግስታት ለጸጥታ ትብብር ብዙ አማራጭ ፈጥሮላቸዋል። የሳህል ቀጠናም ከውጭ አጋሮች የተሻለ ነገርን የሚጠብቅ ወጣትና የተሳሰረ ዜጋ ይዞ በሚያስገርም ለውጥ ውስጥ እያለፈ ነው። በብዝሃ ዋልት ዓለም ውስጥ አማራጮች ብዙ ናቸው። የአባታዊነት አስተዳደር ወይም ያውቅልሃለው አካሄድም የሚያስከፍለው ዋጋ ከፍ ያለ ነው። አሁን አሜሪካም ሆነች ሌሎች አውቅልሃለው ባይነታቸውን መጣል እንዳለባቸው እጅግ ግልጽ እየሆነ መጥቷል። ለማለዘብ ብለው ሳይሆን በአፍሪካ ላላቸው ዘላቂ ጥቅም ሲሉ።
ክቡራንና ክቡራት አድማጮቻችን አሜሪካ በምዕራብ አፍሪካ እየገጠማት ስላለው ተቃውሞ ዙሪያ ያጠነጠነው የዚህ ሳምንት ፋና ዳሰሳችን በዚህ ተጠናቀቀ። ታደሰ ሽፈራው አዘጋጅቻ ቀረብኩላችሁ። ሰላም።